እንደምናላችሁ በአገራችን የኮቪድ-19 ወረርሽኝ ወቅታዊ ሁኔታዎች እና ዋና ዋና ጉዳዮች ላይ አንዳንድ መረጃዎችን ለመስጠትና በጋራ ርብርባችን ና አጠናክረን በምንቀጥልበት ጉዳይ ላይ ሀሳብ በመስጠት ህብረተሰባችን ወረርሽኙን ለመከላከል የሚያደርገውን ጥረት አጠናክሮ እንዲቀጥል ለማድረግ ርብርባችን እንድንቀጥል በሚያስችሉ ሁኔታዎች ላይ ሀሳብ ለመስጠት ነው እንደሚታወቀው መጋቢት ሶስት ቀን አንድ ሰው በወረርሽኙ ከተያዘ ወዲህ አንድ ወር ከ17 ቀናት አስቆጥረናል። በእነዚህ አንድ ወር ከ17 ቀናት ውስጥ 126 ሰዎች በሽታው የተያዙ መሆናቸውን መረጃዎች አሳይተዋል እንደሚታወቀው ህይወታቸው ያለፉ ሰዎች በዚህ ወረርሽኝ ሶስት ናቸው ጽኑ ህመምተኛ ሰዎች የሉንም ያገገሙ ሰዎች ቁጥርም ወደ 50 ደርሰዋል እስካሁን ድረስ አንድ ሰዎች በለይቶ ማቆያ ስፍራዎች ይገኛሉ አሁን ባለንበት ሁኔታ የመመርመር አቅማችንን ከጊዜ ወደ ጊዜ እያሳደግን እያሰፋ እንገኛለን በወረርሽኙ በተከሰተበት ጊዜ የነበረንበትን ሁኔታ በተደጋጋሚ እንደገለጽ ነው ምንም መመርመሪያ ማዕከል ካልነበረን ተነስተን እነሆ አሁን አምስት መመርመሪያ ማዕከላት በስራ ላይ እንዲሆኑ ማስቻል ተችሏል ሰባት ዝግጅታቸውን አጠናቀው ለስራ ዝግጁ ሆነዋል ሶስት በእንቅስቃሴ ውስጥ ናቸው እነዚህ ዝግጅታቸውን እንዳጠናቀቁ በተጨባጭ ወደ ስራ የሚገቡበት ጊዜ ቅርብ ነው የሚሆነው ማለት ነው በአጠቃላይ እስካሁን ባለው ሁኔታ በየለቱ ከአንድ ሺህ በላይ የመመርመር አቅም ላይ ደርሰናል ለመመርመር የሚያስፈልጉ ግብአቶችን በሁሉም ረገድ በማሟላት ከ4 እስከ 5 ለማድረስ በየቀኑ የሚመረመረውን ሰው ቁጥር ከ4 እስከ 5 ለማድረስ ርብርብ እየተደረገ ነው ይህን አጠቃላይ እንቅስቃሴያችን ስንመለከት አሁንም ቢሆን ካለን የህዝብ ቁጥር ከወረርሽኙ አጣዳፊነት እና መፈጸም ከሚገባን አኳያ ሲወሰድ ገና በዝቅተኛ የመመርመር ደረጃ ላይ የምንገኝ በመሆናችን በዚህ ወረርሽኝ ምክንያት ሊመጣብን ከሚችለው ችግር አኳያ ስንመለከት ከተደቀነብን አደጋ አኳያ ስናይ ህብረተሰባችን ሊገነዘብ የሚገባው ነገር አሁንም ስጋታችን ከፍተኛና ሁላችንም ይህንን ስጋት በመረዳት ርብርብ ማድረግ እንደሚገባን ጥሪ ማስተላለፋችንን የምንቀጥል መሆኑን የሚያስታውስ ይሆናል ይህንን ለማድረግ ከፌዴራል መንግስቱ በክልሎች በክልሎች ደረጃ እስከ ታችኛው መዋቅር ድረስ አመራሩ የሚያደርገው ርብርብ ተጠናክሮ ቀጥሏል ወደ ክልሎች የመመርመር አቅም ህዝብን የማስተባበር አቅም የግንዛቤ ደረጃውን ከፍ የማድረግ አቅም እንዲሁም በአስቸኳይ ጊዜ አዋጅ ውስጥ የምንገኝ በመሆኑ ህግን የማስከበር አቅምና ውሳኔ በስፋት እየተሄደበት ቢሆንም ምንም እንኳን በመንግስት በኩል የፈለገውን ያህል ጥረት ቢደረግም ርብርብ ቢደረግም ህብረተሰቡ ለዚህ ርብርብ ለዚህ ጥረት ወረርሽኙን በመግብታት ለምናደርገው ተግባራዊ እንቅስቃሴ በእጅጉ የሚጠበቅበትን ካላደረገ ስጋታችን አሁንም ከፍተኛ መሆኑ አይቀርም ስጋት ብቻ ሳይሆን በተጨባጭ ህዝባችንን ለጉዳት መዳረጉ አይቀሬ መሆኑን ልንገነዘብ ይገባል በዚህም ረገድ ከፌዴራል መንግስት ጀምሮ በየደረጃው ያለው አመራር ራሱን ጠብቆ ራሱን ተከላክሎ ህብረተሰቡን በማስተማር ህብረተሰቡን በማስገንዘብ ከዚያም ባሻገር ህግና ስርዓት እንዲከበር በማድረግ እርስ በርሱ እንዲረዳዳ እንዲተጋገዝ እና ርብርቡ የጋራ እንዲሆን በማድረግ ሌት ተቀን እየሰራ ይገኛል በዚህም ሁሉም የህብረተሰብ ክፍል በየደረጃው እስካሁን ድረስ የጀመረውን መረዳዳት መደጋገፍ እና የወረርሽኙን አደገኛነት በመገዘብ ረገድ የሚያደርገው የተሻሻለ የተሻሻለና ከግንዛቤ ውስጥ የገባ እንቅስቃሴ በእጅጉ አሁንም ቢሆን ሊያስመሰግን የሚገባ ነው አስቸኳይ ጊዜ አዋጁ ከታወጀ ጊዜ በኋላ የጸጥታ መዋቅራችን በየደረጃው ህግና ስርዓት ለማስከበር ቀን ከሌት እየለፋ ነው አመራሩ እንደዚሁ እየለፋ ነው ወጣቶች እየተባበሩ ነው ህብረተሰቡ እየተጋ ነው በዚህ ትብብራችን ከቀጠል ከተደጋገፍን ከተደማመጥን ለውጥ እንደምናመጣ ምንም ጥርጥር የለውም ይሁን እንጂ ግን በሚያዘናጋ ሁኔታ ውስጥ የምንገኝ በመሆናችን በምንም መስፈርት ተዘናግተን የጀመርነውን መልካም መንገድ እንዳናበላሸው ጥንቃቄ ይጠይቀናል ሀይማኖት አባቶች የሃይማኖት ተቋማታቸውን ዘግተዋል ጸሎት በያለበት እንዲሆን ሚዲያዎች እንዲሰሩ ተደርጓል ሚዲያዎችና የሃይማኖት ተቋማት ተናበው ተጋግዘው ለምእመናኑ ሁሉን ነገር ወደ ቤቱ እንዲደርስ አቅም በፈቀደ መጠን እየሰሩ ነው የኪነ ጥበብ ባለሙያዎች ከመቼውም በላይ የኪነ ጥበብን ረቂቅነት ሀያልነት በማሳየት በማዝናናቱም በማስተማሩም በማሳወቁም በማስጠንቀቁም ታላቅ ስራ እየሰሩ ነው በመሆኑም ኢትዮጵያውያን ሙያ እድሜ ሀላፊነት የገንዘብ አቅም እውቀት ሳይለየን ርብርብ እያደረግን ነው ይሄ ርብርባችን ግን ፍሬ ሊያፈራ የሚችለው የጀመርነውን ጥንቃቄ እና እንቅስቃሴ አጠናክረን በመቀጠል ችግሩ ተዘናግተን ከጃችን አምልጦ ከቁጥጥራችን ውጪ እንዳይሆን ማድረግ እየቻልን እንደሆነ ነው አሁን ባለን ሁኔታ በኢትዮጵያ ህዝብ ቁጥር ደረጃ መመርመር የምንችለው በርካታ ቢሆን ኖሮ የመመርመሪያ አቅማችን መሳሪያዎቻችን እና ተቋሞቻችን ሰፊ ቢሆኑ ኖሮ እርግጠኛ ሆነን የወረርሽኙ ስርጭት ዝቅተኛ ነው ብለን ልንገመግም እንችል ነበር ነገር ግን አሁን በህብረተሰብ ውስጥ መዘናጋት እየፈጠሩ ያሉ ነገሮች አንደኛ በተከታታይ እየተገኙ ያሉት የወረርሽኙን ስርጭት የሚያሳዩት የውጤት ዝቅተኛ መሆን በጽኑ ህሙማን ማቆያ ውስጥ የሚገኙ ሰዎች አለመኖር በወረርስኙ ምክንያት ተጠቅተው በቫይረሱ ታመው የሚያጋግሙ ሰዎች ቁጥር እየጨመረ መምጣት በአጠቃላይ ሲታዩ በእጅጉ የሚያስደስቱ ተስፋም የሚሰጡ ቢሆኑም በፍጹም ግን የሚያዘናጉ አይደሉም እነዚህ በማዘናጋታቸው ምክንያት በምንም መስፈርት ሌላ ዋጋ ልንከፍል አይገባም የሰራነውን ስራ ሁሉ የለፋነውን ልፋት ሁሉ ከንቱ ልናደርግ አይገባም አሁንም ቢሆን ካለን የመመርመር አቅም የላብራቶሪ ተቋማት ብዛት እና የቁመናቸውን ስንመለከት በሌላ መልኩ ህብረተሰባችን ለጉንፋን ለሳልና ለመሳሰሉት በሽታዎች ያለው ግንዛቤና ወደ ህክምና ተቋማት የመሄድ ልምድ አኳያ ሲታይ አነስተኛ መሆኑን ስለምንገነዘብ በየቀኑ የሚደረጉ ምርመራዎች የሚያሳዩን ከመሀላቸው የሚገኙት ሰዎች ጥቅት ጥቂት ቢሆኑም የበለጠ ምርመራ የበለጠ ፍተሻ የበለጠ ተደራሽነት ብናደርግ ግን እርግጠኛ ሆነን መናገር የምንችለው የወረርሽኙ ደረጃ በእያንዳንዳችን ቤት በእያንዳንዳችን አካባቢ ምርመራ ቢደረግ ነበረ ይሁን እንጂ አሁን ባለው ሁኔታ ማናችንም እርግጠኛ ሆነን መናገር ስለማንችል ይልቁንም በአካባቢያችን በጎረቤት አገራት ያለው መስፋፋት እና ፍጥነት በእጅጉ ከፍተኛ መሆኑ የሚያሳየን የሚሰጠን ምልክት እንዲሁም በሀገራችንም ቢሆን ከማዕከላዊ ከተማችን ወጣ ወጣ ወዳሉ ቦታዎች ያለው መዛመትም እንደዚሁ ቀላል ትርጉም የሚሰጠው ባለመሆኑ ህብረተሰቡ ከፍተኛ ርብርብ ሊያደርግ ይገባል አሁን ያለንበት ወቅት የመዘናጋት ወቅት ተብሎ ሊወሰድ ይችላል በተጨባጭ አሁንም አንዳንድ አካባቢዎች ሰሞኑን ያለፍንበት በክርስትና እምነት የፋሲካ በዓል ስለነበረ ከፋሲካ በዓል ማግስት የምናደርጋቸው የቀድሞዎቹ አድራጎቶች ሰዎች በብዛት ሊገኙባቸው የሚችሉባቸው የሚገናኙባቸው የድግስ የሰርግ እና የመሳሰሉት ባህሎች እና ማህበራዊ መስተጋብሮች በአንዳንድ አካባቢዎች የመቀጠል ምልክት ተጨባጭ ምልክት ስላላቸው እነዚህ ሁኔታዎች እየተባለ ያለው መጋባትን ጋብቻን ከልክሉ አቁሙ አይደለም እየተባለ ያለው ያለው አትጋቡ አይደለም እየተባለ ያለው ሰርጉ እና ድግሱ ጭፈራው መገናኘቱ በፍጹም በሰርገኛውንም ደጋሾችንም ሙሽሮችንም የሚቀጥለውን ዓለማቸውን እንዳያዩ የሚያደርግ ስለሆነ ከፍተኛ ጥንቃቄ የሚጠይቅ መሆኑን በማስገንዘብ ስንችል ስንችል ማራዘም የማንችል ከሆነ ደግሞ እንደዚህ በአንዳንድ አካባቢዎች እንደታዩት ከፍተኛ አደጋ ላይ የሚጥሉንን ተግባራት ባለማድረግ ራሳችንን እንድናቀብና እንድንቆጥብ ጥሪ ማስተላለፍ እንፈልጋለን የሙስሊሙ ማህበረሰብ የሚገኝበት ወቅት የታላቁ የረመዳን ጾም ነው በታላቁ ረመዳን ጾም ወቅት የሙስሊሙ ማህበረሰብ በጋራ የሚገናኝበት የሚጠያየቅበት የሚደጋገፍበት የሚተሳሰብበት ወቅት ነው ይሁን እንጂ አሁን በጋራ በብዛት ሰው ተገናኝቶ ሮመዳንን የሚውልበት የሚያመሽበት የሚቆይበት ሁኔታ ባለመኖሩ ይሄንን ከግምት ውስጥ ባለማስገባት አንዳንድ አካባቢዎች ተለመደው ሰዎች በብዛት በቤቶቻቸው በመገናኘት የሮመዳንን የጾም ወቅት የፈጢር ሰዓት እንደሚያሳልፉ መረጃዎች ያሳያሉ እነዚህ ተግባራት በሃይማኖት አባቶች ከፍተኛ ትምህርት ተሰጥቶባቸዋል የሃይማኖት አባቶች በየደረጃው በየቦታው እየለፉ ነው ምእመናን ይሄንን ማዳመጥ የግድ ይላል ይሄን ማዳመጥ ባልተቻለበት ሁኔታ ደግሞ የጸጥታ መዋቅሩ የአስቸኳይ ጊዜ አዋጁን ማስተግበር ጀምሯል ይሄን በጀመረበት ሁኔታ ህብረተሰቡ ተባባሪነቱን እያሳየ ነው ጥቆማም እየሰጠ ነው ይሁን እንጂ የሃይማኖት አባቶች አስተምሮ የመንግስት ትእዛዝ የመንግስት ማስጠንቀቂያ የጸጥታ መዋቅሩ ተግባራዊ እንቅስቃሴ እና የህብረተሰቡ ርብርብ ያላገዳቸው ወገኖች አሁንም ቢሆን እንዲህ አይነት መሰባሰቦች ካላቆምን ባልጠበቅነውና ባላሰብነው ጊዜ ወደ ከፍተኛ ችግርና ቀውስ ውስጥ ወድቅ ገብተን የማንወጣው ማጥ ውስጥ እንዳንገባ ከፍተኛ ጥንቃቄ የሚጠይቅ ጊዜ ላይ እንገኛለን ሰግተን ወደ ተግባሩ በመግባታችን እስካሁን በተናበበ ሁኔታ ርብርብ በማድረጋችን አቅማችን የፈቀደውን ያህል አድርገናል አመራሩ አሁንም ለዚህ ቁርጠኛ ነው እራሱን ጠብቆ ጠብቆ እንኳን ባይሳካለት መሰዋት ሆኖ የሀገራችንን ህዝብ ለመታደግ ቁርጠኛ ነው በየደረጃ ያለው አመራር ከክቡር ጠቅላይ ሚኒስትራችን ጀምሩ እና እስካሁን የለፋ ነው ልፋት ፍሬ ያፈራ ዘንድ በጀመርንበት መንገድ ያሉንን ጥንካሪዎቻችን አስቀጥለን እጥረቶቻችንን ማረም በጣም ከፍተኛ ሀላፊነት በሚሰማ ሁኔታ መንቀሳቀስ ይጠይቀናል ይሄንን በማድረግ ረገድ የምናጓድል ከሆነ ሁላችን እንደምናቀው አብዛኛው ህዝባችን ወደ ገጠር በገጠር ነው የሚኖረው በገጠር የሚኖረው ህብረተሰባችን ደግሞ አርሶ አደር ነው ይሄንን ወረርሽኝ ወደ አርሶ አደሩ እንዲሄድ የፈቀንለት እንደሆነ አርሶ አደራችን በወረርሽኙ ምክንያት በአልጋ የዋል እንደሆነ የታመመ እንደሆነ ከስራ የቦዘን እንደሆነ መላ አገራችን ኢኮኖሚ ቀውስ ውስጥ ይገባል ይህም ሌላ የማንወጣው ማጠና ችግር ውስጥ ያስገባናል ስለዚህ የመዘናጋት ጊዜ ይብቃ የመዘናጋት ጊዜ ያቁም ሁላችንም እንንቃ ሁላችንም እንተባበር በጀመር ጥንካሬ እንቀጥል ይህንን ለማድረግ ሁሉም ሚተባበር ካደራ መልእክት ጋራ ይሄን ለማስተላለፍ ፈልጋለሁ አመሰግናለሁ